ሰላም በያላችሁበት ይህ መሐንዲስ ቲዩብ ነው። በዚህ ቪዲዮ አውቶካድ ስንጠቀም ልናውቃቸው የሚገቡ ኮማንዶችን እናያለን። መጀመሪያ ግን ወደ ተመረጡት ኮማንዶች በዝርዝር ከመግባታችን በፊት አውቶካድ ላይ ኮማንድን ስናስተላልፍ ሁለት መንገዶችን እንጠቀማለን። አንደኛ ቱልባር ላይ የሚገኘውን ሆም ፔጅን በመጠቀም የምናስተላልፈው ኮማንድ ሲሆን ሁለተኛው ኪቦርዳችን ላይ ታይፕ በማድረግ ነው። ይህም ማለት ለምሳሌ የላይን ኮማንድን ስንጠቀም ቱልባራችን ላይ ያለውን ኮማንዳችን በመጫን ቱልባራችን ላይ ላይንን ክሊክ አድርገን የምንፈልገውን ኮማንድ ማስተላለፍ የምንችል ሲሆን ሁለተኛው ደግሞ ኪቦርዳችን ላይ ላይን ብለን ታይፕ በማድረግ ኢንተር የምንፈልገውን ኮማንድ በዚህ መልኩ መጠቀም እንችላለን ማለት ነው። የዕለት ተዕለት የአውቶካድ ስራችንን ስንሰራ ልናውቃቸው ወይም ቀድመን ባወቅናቸው የሚያሰኙ 7 ኮማንዶችን በዚህ ቪዲዮ እናያለን። አብራችሁን ቆዩ። አንደኛ ሴሌክት ቱል። ሶስት አይነት ሴሌክሽን ታይፖች ሲኖሩ አንደኛው ከሌፍት ወደ ራይት የምንመርጠው አመራረጥ ነው። ክሊክ ካደረግንበት ፖይንት በመነሳት ከርሰራችንን ወይም ማውዛችንን ከግራ ወደ ቀኝ ስንመርጠው የአውቶካድ ጥቁሩ ሰሌዳ በአረንጓዴ ቀለም ያለው አመራረጥ ሲሆን የዚህ አመራረጥ አረንጓዴው ኤሪያ ወይም ጥላ ያረፈበት ሁሉንም ይመርጣል። ለምሳሌ ከዚህ ፍሎር ፕላን የባልኮኒ ኤጁን ብናይ ጥላው ያረፈበት ሁሉንም ይመርጥልናል ማለት ነው። ሁለተኛው አመራረጥ ከቀኝ ወደ ግራ የምንመርጠው አመራረጥ ሲሆን ይህ አመራረጥ ደግሞ በተቃራኒው ሰማያዊ ጥላ ያለው ነው። ይህም ከርሰሩ ያረፈበት ማንኛውንም ሳይሆን ሙሉ በሙሉ የመረጠውን እንዳለ ይመርጥልናል ማለት ነው። ሶስተኛ ላሶ ሴሌክሽን። ላሶ ሴሌክሽን ማውዛችንን ሳንለቅ ክሊክ አድርገን የምንመርጠው አመራረጥ ሲሆን ከላይ ያየናቸውን ሁለቱን ህጎች እንደተጠበቁ ሆኖ ነገር ግን የመምረጫው ጥላ ኢሬጉላር ሆኖ የምንመርጠው አይነት አመራረጥ ነው። ሁለተኛ ኦቨርኪል። ይህ ኮማንድ ሁለት የተገናኘው ይመስሉ ነገር ግን በቀለም ቲክነስ፣ ሌየር የመሳሰሉ ነገሮች የተለያዩ መስመሮችን አንድ የሚያደርግልን ኮማንድ ታይፕ ነው። ለምሳሌ እኚህ ሁለት የተለያዩ ሌየር ያላቸው መስመሮችን ብናይ ይህ የግድግዳውና የቁም ሳጥኑ መስመሮች ላይ አንድ ማድረግ ብንፈልግ ኪቦርዳችን ላይ ኦቨርኪል ብለን ታይፕ በማድረግ ኢንተር እንለዋለን። በመቀጠል የምንፈልጋቸውን ከዛ እንደ አይነት ቦክስ እናገኛለን። የዚህ ቦክስ ላይ መስመሮቹ እንዲገናኙ የምንፈልግባቸው ፖይንቶችን ለምሳሌ ከለር ሊሆን ይችላል፣ ላይን ታይፓቸውን፣ ቲክነሳቸውን እነዛ መርጠን ኦኬ በማለት እንወጣለን። በዚህ ሰዓት የሁለቱም መስመሮች ታይፓቸው አንድ አይነት ይሆናል ማለት ነው። እንደምናየው አንድ መስመር ሆኖ እናገኘዋለን። ሱፐር ኮፒ ወይም ሚስጥራዊ ማለት ይቻላል። እንደሚታወቀው የኮፒ ኮማንድ ማንኛውም ማይክሮሶፍት ኮፒ ላይ እንደምንጠቀመው ሰሌክት ኮንትሮል ሲ ወይም ኮፒ ከዛ ፔስት ስናደርገው ደግሞ ኮንትሮል ቪ እንጠቀማለን። ሚስጥራዊ ኮማንድን ስንሰራ ኮንትሮል ፕላስ shift ፕላስ ሲ ኮፒ አድርገን ኮንትሮል ፕላስ ቪ which is ፔስት አድርገን እንጠቀማለን ማለት ነው። ለምሳሌ ይህንን ፍሎር ፕላን ከግራ ወደ ቀኝ ሰሌክት በማድረግ ኮንትሮል ፕላስ shift ፕላስ ሲ ነክተን ሪፈረንስ ይዘን ከርሰራችንን በማንቀሳቀስ ወደምንፈልገበት ቦታ ማስቀመጥ እንችላለን። ከዛ በፊት ግን ሌላ ኮማንድ መጠቀም ብንፈልግ ለምሳሌ እዚህ ጋር ላይን ሰርተን ጨርሰን ከዛ ኢንተርናልና በመቀጠል ቅድም ኮፒ አድርገን ያዘዝነውን ኮማንድ ፔስት ማድረግ ብንፈልግ እንዲህ አይነት በእንደዚህ መልኩ ኮፒ ማድረግ እንችላለን። ሌላው የመረጥነውን ፋይል ወደ ሌላ ፕሮጀክት ኮፒ ማድረግ ብንፈልግ ይሄንን የቀደመውን ኮፒ እዚህ ጋር ኮፒ አድርገናል ከዛ ሌላ ፕሮጀክት ላይ እንከፍታለን። እዚህ ላይ ፔስት ብናደርገው በዚህ መልኩ ኮፒ ሆኖ ይመጣልናል ማለት ነው። ኦፕስ
አራተኛ ከስሙ ጀምሮ የምወደው ኮማንድ አይነት ነው። ይህ ኮማንድ አንድ ፕሮጀክት ላይ እየሰራን ባለማስተዋልም ሊሆን ይችላል ሌላ ሆነ ተብሎ እየሰራን ያለነው ድሮይንግ ቢጠፋብን መመለስ ብንፈልግ እንጠቀምበታለን። አንዶስ ላላችሁ መልሱን ነው። አንዶን የምንጠቀመው ወይም ኮንትሮል ዚን የምንጠቀመው እያንዳንዱ ያሰመርናትን እያጠፋን ወደ ኋላ በመመለስ ነው። ኦፕስ ሲሆን ግን ይለያል። ለምሳሌ ከዚህ ጋር የተሰራውን ያለቀለት ድሮይንግ አለ። ከዛ ከጎኑ ሌላ አዲስ ፕሮጀክት ወይም ደግሞ ሌላ አዲስ ድሮይንግ እየሰራን እንቆያለን። ለምሳሌ በዚህ በኩል እንዲ አድርገን የሆነ የሰራናት ድሮይንግ አለ። ከዛ በኋላ ዞር ብለን ስናይ ወይም ደግሞ መጀመሪያ የሰራነው ፕሮጀክት ወይም ደግሞ የሰራነው ድሮይንግ አስፈላጊ ሆኖ ሳለ በድንገት አጥፍተናውም ሊሆን ይችላል ሆነ ብለን ነው አጥፍተን ሊሆን ይችላል። በኋላ ግን ስናስበው የመጀመሪያ የሰራነው ድሮይንግ አስፈላጊ ሆኖ ከተገኘ መመለስ በጣም ከባድ ነው የሚሆነው በአንዶ ወይም በኮንትሮል ዚ። ነገር ግን ኦፕስ ብለን ታይፕስ በማድረግ ወይም ደግሞ ኮማንዳችን በታይፕ ብናስተላልፍ ቀጥታ መጀመሪያ የሰራነው ወይም መጀመሪያ የጠፋው ድሮይንግ ተመልሶ ይመጣልናል ማለት ነው። ኦፕስ ትሪም አምስተኛ ሚስጥራዊው እንለዋለን እንደቀደሙ። የተለመደው ትሪም ኢንተርሴክሽን ፖይንት ያላቸው መስመሮችን በመለየት የምንጠቀምበት ሲሆን ኮማንዱ ትሪም select reference line then select the line you want to trim ወይም ደግሞ መቁረጥ የምንፈልገው መስመር በመምረጥ የምናከናውነው የትሪም አይነት ነው። ሚስጥራዊ ትሪም ሲሆን ግን ትሪም ብለን ሁለት ጊዜ ስፔስ በተንን ኪቦርዳችን ላይ መጫን ይጠበቅብናል። ስፔሻል ወይም ደግሞ ሚስጥራዊ ብለን የምናስበው ወይም ደግሞ ሚስጥራዊ ያልነው የትሪም አይነት ሁለት ነገሮች ይጠቅመናል። አንደኛው ትሪም መቁረጥ የምንፈልገው መስመር ከርሰራችንን በማስነካት ብቻ ስንጠቀምበት፣ ሁለተኛው ጥቅሙ ግን ኤክስቴንድ ማድረግ ነው። ወይም ደግሞ ትሪም ኤክስቴንድ ላይን ኮማንድን ለመተግበሪያ እንጠቀምበታለን ማለት ነው። ነገር ግን ይህ ኤክስቴንድ ኮማንድ በትሪም የምንጠቀመው ለፐርፐንዲኩላር ለሆኑ ላይኖች ብቻ ይሆናል። ለምሳሌ እዚህ ኢንተርሴክሽን ፖይንት ላይ እዚህ ጋራ ፐርፐንዲኩላር ለዚህ የሆነ ላይን ብናሰምር ይህንን መስመር ለማርዘም ብንፈልግ ወይም ደግሞ ወደዛኛው ላይን ኤክስቴንድ ማድረግ ብንፈልግ ትሪም ብለን ታይፕ እናደርጋለን። ከዛ ሁለት ጊዜ ስፔስ እንጠቀማለን። በመቀጠል ማርዘም የምንፈልገውን ላይን ከርሰራችንን ሺፍትን በመጫን እናስጠጋታለን። በዚህ መልኩ ኤክስቴንድ ይሆንልናል ማለት ነው። ስድስተኛ ፋይንድ ማይክሮሶፍት ኦፊስ ላይ ኮንትሮል ፕላስ ኤፍ በመጠቀም የምናደርገው የኮማንድ አውቶካድ ላይ እንጠቀምበታለን። ነገር ግን ኮንትሮል ፕላስ ኤፍ ሳይሆን ፋይንድ ብለን ኮማንዳችን ላይ ታይፕ በማድረግ ይሆናል። ይህንን ኮማንድ በተለይ ለኛ ለሲቪል ኢንጂነሮች ቴክ ኦፍ ፕሪፓሬሽን ላይ አውቶካድ ላይ የምንሰራ ከሆነ ታይም ፕላስ አኩሬሲ ላይ ትልቅ የሆነ ሚና ይጫወታል። ለምሳሌ በዚህ ፍሎር ላይ ስንት ቦታ ላይ ወይም ስንት ሩም ሴራሚክ ፍሎር እንጠቀማለን ብለን ብንፈልግ ቀጥታ ፋይንድ ብለን ታይፕ በማድረግ ይህንን አይነት ቦክስ እናገኛለን። በመቀጠል የምንፈልገውን ነገር ስናስገባ በዝርዝር ይገልጽልናል። ለምሳሌ ሴራሚክ ታይል ብለን ብንጽፍ ይሄን ያህል ሴራሚክ ታይል አለ ብሎ ይገልጽልናል። በተለይ ደግሞ የኮንስትራክሽናችን ላይ ትልቅ ሰፋፊ የሆኑ ኮለን ፓዶችን፣ ኤሌክትሪክ ፊቲንጎችን፣ ሳኒታሪ ኤኒቲንግ ብቻ ለመፈለግ አውቶካዳችን ላይ ይህንን ፋይንድ ኮማንድ ብንጠቀም አዋጭና ታይማችንን ሴቭ ለማድረግ እና አኩሬት የሆነ ዶክመንት እንዲኖረን ያደርገናል ማለት ነው። የመጨረሻው ኮማንድ ሴቭ ኦል ወይም ደግሞ ክሎዝ ኦል ብለን የምንጠራው ኮማንድ ነው። ከስሙ በመነሳት ይህ ኮማንድ ከአንድ በላይ የሆኑ ፕሮጀክቶችን እየሰራን ሁሉንም በአንድ ጊዜ ሴቭ ለማድረግ ወይም ለመዝጋት እንጠቀምበታለን። ይህ ታይም ሴቭ ከማድረግ አንፃር ትልቅ ሚና ይጫወታል።
ይህም ሴቭ ኦል ወይም ደግሞ ክሎዝ ኦል ብለን ታይፕ አድርገነው ኢንተር በማለት ማስተላለፍ እንችላለን። አብራችሁን ስለነበራችሁ አመሰግናለሁ። የወደዳችኋቸው ኮማንዶች ይኖራሉ ብዬ ተስፋ አደርጋለሁ። ይጠቅማሉ፣ ያስተምራሉ ብዬ አሰብኳቸውን ለማካፈል ዝግጁ ነኝ። አዳዲስ ቪዲዮዎች ሲኖር እንዲደርሳችሁ ሰብስክራይብ ማድረጉን አትርሱ። በድጋሚ አመሰግናለሁ። ባይ ባይ።